ሰሞኑን ኢትዮጵያውያን ታላላቅ አርቲስቶች ከኢትዮጵያ ውጪ የተለያዩ ኮንሰርቶችን በማድረግ ላይ ይገኛሉ። ከዚህ ውስጥ አንደኛው ዳይት ጽጌ ይገኝበታል። ዳይት ጽጌ በተለያየ ጊዜያት ከኢትዮጵያ ውጪ ኮንሰርት ያዘጋጀ ቢሆንም ይህኛው ኮንሰርት በአሜሪካ የሚካሄደው ማለት ነው መሳካቱ ተገልጿልና በዚህም ዳይት ጽጌ መልእክት አስተላልፏል። መልእክቱ ምን ይላል? የዳይት ጽጌን መልእክት እናቀርባለን። በተለይ ደግሞ ዳይት ጽጌ ከተወሰኑ ዓመታት ወዲህ ተወዳጅነቱ እየጨመረ የመጣ በኢትዮጵያውያን ዘንድ እጅግ በጣም የሚወደድ ድምፃዊ የሆነ መጥቷልና የዳይት ጽጌን የሙዚቃ ኮንሰርት አንስቶ አለማውራት እንደው ስህተት ሊሆን ይችላልና የዳይት ጽጌን የኔ ዜማ ኮንሰርት በአሜሪካ መካሄዱን አስመልክተን የተወሰነ መረጃዎችን እነግራችኋለን። ዳይት ጽጌ እንግዲህ በአሜሪካን ሀገር ኮንሰርት ለማዘጋጀት በተለያየ ጊዜያት ቢሞክርም ሳይሳካ የቀረበት ሁኔታ እንደነበረ፣ አሁን ግን ሙሉ በሙሉ ኮንሰርቱን ለማዘጋጀት በዝግጅት ላይ እንደሆነ የተገለጸበት መንገድ አለና ዳይት ጽጌ በእርግጥ ወጣት ኢትዮጵያውያን ድምፃውያን ከምንላቸው መሀል ከተሳካላቸውም ጭምር አንዱ ነው። ዳይት ጽጌን በሚገባ እያነሱ ማውራት ይገባልና ስለ ዳይት ጽጌ ማንሳት ያለብን ነጥቦችን እያነሳን እናወራለን። እንግዲህ በመጨረሻም ተሳክቶለታል። ተወዳጁ አርቲስት ዳይት ጽጌ አልበሙን ካወጣበት ጊዜ ጀምሮ በተደጋጋሚ ስራውን እንዲያቀርብ ቢጋበዝም የቪዛ ጥያቄ ተቀባይነት አላገኘም፣ በአሜሪካን ሀገር ማለት ነው። እንግዲህ ወደ ስራው ለመሄድ ደግሞ ቪዛ አስፈላጊ ነገር ነውና በዚህ ምክንያት ቆይቷል። እስካሁንም ድረስ ከብዙ ጥበቃ በኋላ እንግዲህ መሳካቱን የተነገረው የኔ ዜማ በአሜሪካ ይህ የድምፃዊ ዳይት ጽጌ መልእክት ነው። በቀጣይ የምናቀርብላችሁ ደግሞ ዳይት ጽጌ እንግዲህ በአሜሪካ በሚያቀርበው ኮንሰርት ላይ የምትገኙ ወዳጆቼ ሰላም ለእናንተ ይሁን። የአሜሪካ ኮንሰርታችን ከኔ ዜማ ባንድ ጋር ለማቅረብ ሙሉ ዝግጅታችንን ያጠናቀቅን ሲሆን የመጀመሪያውን የሙዚቃ ስራዎቼን በአትላንታ ኮስሞፖሊታን ፕሪሚየር ጁላይ 5/2024 ከመነሻ ኢንተርቴንመንት ጋር በመተባበር የማቀርብ መሆኑን ከትህትና ጋር ገልጻለሁ ብሏል ዳይት ጽጌ። እንግዲህ ዳይት ጽጌ 4 ዓመታት የፈጀ የሙዚቃ ስራውን ቴዲ አፍሮ በግጥምና ዜማ የተሳተፈበት ለየት ያለ አልበም ከዚህ ቀደም ማስመረቅ ይታወቃል። 14 ትራኮችን የያዘው የኔ ዜማ በርካታ የጥበብ ስራዎችን የያዘ ሲሆን የሙዚቃው ይዘትና በዋናነት ሀገራዊ ትኩረት ኖሮት ዶክተር ጥላሁን ገሰሰ አንድ ዜማ ቃል ኪዳን የተሰኘ ለጥላሁን ገሰሰ መታሰቢያም ይሆን ዘንድ አልበም ውስጥ እንደተካተተ ተገልጾ ነበረ። በአልበም ውስጥ ማለት ከዚህ ቀደም ግጥም በመስጠት ገጣሚ ሰለሞን ሳህለ፣ ዜማና ግጥሞችን ድምፃዊ ቴዲ አፍሮ፣ አበበ ብርሃኔ፣ ናትናኤል ግርማቸውና ሌሎችም ተሳትፎበታል ተብሏል። ይህን የዜማ የተሰኘው አልበም በውጭ ሀገር ለሚኖሩ ሲዲውን ማግኘት ለማይችሉም በሸክላ በተመሳሰሉት መንገዶች እንግዲህ ተዳርሷል። እንግዲህ ዳይት ጽጌን ካነሳን ዳይት ጽጌ በተለይ በአልበሙ ምርቃት ላይ ትልቅ የተነሳው ጉዳይ ምንድን ነው? ቴዲ አፍሮን በማመስገን ምስጋናውን አቅርቧል። ትህትናም ባለው መንገድ ገልጿል። 4 ዓመት የፈጀው ሳልሳዊ ቴዲ አፍሮ ግጥምና ዜማ በመስጠት የተሳተፈበት የዳይት ጽጌ የኔ ዜማ አልበም ሲለቀቅ እንግዲህ ዳይት ጽጌ በማመስገን ቴዲ አፍሮ ለዛ አልበም ጉልበት እንደሆነው ገልጿል። እንግዲህ ግጥምና ዜማ በመስጠት ሳልሳዊ ቴዲ አፍሮን ጨምሮ አብርሃም ወልዴ፣ አበበ ብርሃኔ፣ ናትናኤል ግዛቸውና ሌሎችም ተሳትፎበት ነበረ በአልበሙ ላይ። ይህ የኔ ዜማ የተሰኘው አልበም በውጭ ሀገር እንግዲህ በርካቶችም እንዲደርሳቸውና ሙዚቃውን እንዲያጣጥሙ ተደርጓል። ቆንጆ ሙዚቃ ነው። ከዚህ ሙዚቃ ውስጥ እስቲ ስለ አስመሪ ነው ስለ አስመራ የተዘፈነውን አንድ ሙዚቃ በተለይ አንድ ባለሙያ በዚህ መልኩ ጽፎታልና ቆንጆ ሆኖ ስላገኘ ነው። በተለይ ዳይት ጽጌን ሳይሆን ከግጥምና ዜማ ጀርባ ያሉ ሰዎችን ነበር ወረፍ ያደረገውና አስመሪ ነው። ሙዚቃችን ከአስመራ ልክፍቱ አልወጣም። አብረን እያለን ካዜም ነው በላይ ከተለያየን የዘፈን ነው አላፍ ይመስለኛል። ተረኛው ተብሰልሳይ ዳይት ጽጌ ሆኗል። የባላገሩ አይደል አሸናፊው ዳይት ጽጌ የመረብ ማዶ ዋና ከተማ አስመሪ ነው ይላታል። እንጉርጉሮ ጉዑዝ ስለሆነው የአስመራ መሬት አይደለም፣ ይልቁኑ ሞሰሎን ያበጃጃት ከተማም የማያውቁትን የኔ ቢጤዎች ጭምር የሚንጡ ዜመኞችን እያነሳም
ኑ ተከተሉኝ ይላል። አስመሪኖ ገና ከጅማሬው ተካዚ የወለደው ዜማ መሆኑን ያውጃል። የጻሕይቱ ወይኔ ወይኔ ማለትም ተሰምቶ የሚታለፍ አይደለም። ከሱ ፋታ ሳንወስድ በግጥም ውስጥ ያለው ገጸ ባህሪ ወደ አስመራ ሄድኩ ይለናል። ጉዞው ታሪካዊ መሆኑን ያውሳል። ከሁለት አስርት ዓመታት በኋላም አስመራን ሲቃኛት ትላንት ያውቃት የነበረ ከተማ ልሆን አለችው። የነበሩትም ከያንያን ሞተዋል መባል ህመም ሆኖት ይተክዛል። ከአብርሃም አፈወርቂ እስከ ትበርህ ተስፋ ሆነኝ አስመራን ብጠይቃት አላውቃትም አለችኝ ይላል። በግጥም ውስጥ ያለው ተራኪ የስልሳዎቹ ትውልድ አባል መሆኑን ያስታውቃል። ከብርሃነ ሰጊድ እስከ ትበርህ ተስፋሁን ያለው አሰሳውም ለዚሁ ማስረጃ ይሆናል። ሂዳየት አስመሪኖ ከዜማ ስያሜ አንጻር በመሙላቱ አስታጥቄ የካቲት አልበም ውስጥ ያለውን አስመሪኖ ተወሷል። በአተራረክ ደረጃም ደግሞ የማህሙድ አህመድን ለወላጆቹ የተሰራ እንጉርጉሮ ያስታውሳል። የመቼት አመራረጡ ከቴዲ አፍሮ ሰባ ደረጃ ጋር ይቀራረባል። አባ ሻውል ለውቤ በረሃ ቢያደላትም ትውስታው ግን ከሰባ ደረጃ ቢበልጥ እንጂ የሚያንስ አይደለም። ዳየት በዚህ ሙዚቃ ግጥም ከባድ የሚባለው ታሪክን መልሶ ማዋቀርን ለማሳካት ጥሯል። ግሩም በሆነ ድምፁ እንጉርጉሮን ወደ ሰው ለማጋባት አልተቸገረም። ቅንብሩም አይጎረብጥም። ይሁን እንጂ ከባዱን ነገር መርጧልና ከትችት ማምለጥ አይችልም። በእኔ መልከታ የአስመሪኖ ግጥም ሁለት መሠረታዊ ክፍተቶች ያሉበት ነው። ቀዳማዊው ከሙዚቃ ግጥማዊ ጭብጥ ጋር ይተሳሰራል። ዳየት በአስመሪኖ ዜማው በኢትዮጵያና ኤርትራ ኪነ ጥበብ ውስጥ የማይደበዝዙትን ክበቦች በመዘከር የሁለቱን ሕዝብ አንድነት የሚያስታውስ ሐውልት ለማቆም ሞክሯል። ይሁን እንጂ ፍላጎቱ በተገቢው የታሪክ ጥናት የተደገፈ አይደለም። ታሪክን ለመዘክር የሚነሳ ሰው የሚያወራለትን ታሪክ በአግባቡ ማወቅ አለበት የሚል ብሂልም በዚህ ሙዚቃ ውስጥ ቦታ የለውም። ዳየት በዜማው በክፉ ቀን መለያየት ያጣናቸውን የትላንት ኢትዮጵያውያን፣ የዛሬ ኤርትራውያን እያወሳ ስለ ሁለቱ ህዝቦች አንድነት ሲያንጎራጉር ወይም ሊያንጎራጉር ቢሞክርም ለዚህ የመረጣቸው ሰዎች ግን ብዙዎቹ ተገቢ አይደሉም። አስመሪኖ ላይ ጀግና በሚል ቃል የተገለጸችውን ትበርህ አብነት እናድርግ። ትበርህ ተስፋሁን ኢትዮጵያን ቀኝ ገዢ አድርገው ከሚሟገቱ የዘመኑ ኤርትራውያን ወጣቶች አንዷ ነበረች። ለዚህ አቋሟም ተገዢ ሆና ብረት አንግባም አስመራን ነፃ ልታወጣ ታግላለች። ሻዕቢያን ከተቀላቀለች በኋላም በተለያየ ግንባሮች ላይ በመሳተፍ በኤርትራውያኑም ተገንጣዮች በኩል ጀግና የሚል ውዳሴን አግኝታለች። ዳየት ትበርህ ለምን ጀግና እንደተባለች ሳያውቅ ጀግናዋ ትበርህ ይላታል። ቅኝ ገዢ ከምትላቸው ኢትዮጵያውያን ጋር ስትዋጋ የቆሰለችው ሴት ለሁለት ሀገራት አንድነት ምሳሌ አድርጋታል። አስመሪኖ የሚዜምለት መቼት በወጉ ላለመመርመር የመረጣቸው ከያንያን ብቻ ሳይሆን የተዋቸው ትልቅ ምስክር ናቸው። ዳየት ሚያንቆለጳጵሳት አስመራን በምናብ ከወሰደን በኋላም በታሪክ ግርዶች ውስጥ የወደቁትን የሁለቱ ህዝቦች የኪን ባለሙያዎች እያሰሰ በሰምና ወርቅ ሂደት አንድነታችንን ሊነግረን መሞከሩ ከላይ አንስቻለሁ። ይሁን እንጂ ይህ ሙከራው በቂ ጥናት ያልተደረገበት በመሆኑ ድንገት የመጡለትን ብቻ ያወድሳል። ያ ባይሆን በጊዜው የሁለቱ ሀገር ህዝቦች በጥበብ ይኔታ የሚሏቸው ታላቅ የጥበብ ሰው አስረስ ተሰማ መዘንጋት አልነበረበትም። ይህ ቢዘነጋም የአንጋፋው ጊታሪስት ሰላም ስዩም አባት ታላቁን ሙዚቀኛ ስዩም ወልደ ማርያም ሊያስታውስ ይገባ ነበረ። አስመሪኖ የወል ስሜትን በሚፈጥር የሐሳብ አንጻር የሁለቱ ህዝቦች አንድነት ቢገለጽም ጥቂት ቦታዎች ላይ ስህተቶች ሰርቷል። ግን ካልተሰራው ይልቅ የተሰራው ይበልጣልና እጅ ነስተናል። ስለ ሙሉ አልበሙ ጊዜ ሲኖረን እንመለሳለን። በዚህ መልእክት ውስጥ ድምፃዊውን የሚመለከቱ ሐሳቦች ከሞላ ጎደል ገጣሚውን የሚመለከቱ ናቸው። ቆንጆ ጽሑፍ ስለሆነ ወደ እናንተ ያደረስን ሸገር አዲስ ይመቻችሁ።